ለአይፎን እና ለአንድሮይድ ስልክ የሚሆን የቪዲዮ ኤዲቲንግ አፕሊኬሽን እንደምታወቀው ለአንድሮይድ ስልክ በጣም በርካታ የሆኑ የቪዲዮ ኤዲቲንግ አፕሊኬሽን እንዳለው ይታወቃል። ሆኖም ግን ለአይፎን ደግሞ ብዙ አፕሊኬሽኖችን ማግኘት አስቸጋሪ ነው። በዛሬ ቪዲዮም ለአንድሮይድም ለአይፎንም የሚሆን የቪዲዮ ኤዲቲንግ አሪፍ አፕሊኬሽን ይዤላችሁ መጥቻለሁ። እስከ መጨረሻ አብራችሁን ቆዩ። የተከበራችሁ የቻናሌ ቤተሰቦች ያሲን ነኝ። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ አድርጉኝ። ወደ ዛሬ አፕሊኬሽን እሄዳለሁ። ይህ አፕሊኬሽን በጣም ቀለል ያለና በጣም ድንቅ የሆነ የቪዲዮ ኤዲቲንግ አፕሊኬሽን ነው። ይህ አፕሊኬሽን ለአይፎንም ለአንድሮይድም ቪዲዮ ኤዲት ለማድረግ በጣም አፕ ነው። ለአይፎንም አለ ለአንድሮይድም አለ። አፕሊኬሽኑ ይህን ይመስላል። ስሙ ኢንሹት ይባላል። አፕሊኬሽኑ እንደከፈታችሁ በቀጥታ የምትፈልጉትን ቪዲዮ እዚህ አፕሊኬሽኑ ላይ በማስገባት እንደፈለጋችሁ አድርጋችሁ የምትፈልጉትን ቪዲዮ ኤዲት ማድረግ ትችላላችሁ ማለት ነው። በጣም ቀለል ያለ አፕሊኬሽን ነው። ይህ አፕሊኬሽን ቪዲዮ ኤዲት ለማድረግ በጣም ቀላል ነው። ከሌሎች ከኪን ማስተር እና ከፓወር ዳይሬክተር አፕሊኬሽን ቀለል ያለ ቪዲዮ ኤዲት ለማድረግ በጣም ቀለል ያለ አፕሊኬሽን ነው። ይህ አፕሊኬሽን ፕሌይ ስቶር ላይ ገብታችሁ በተለይ ኢትዮጵያ ውስጥ ለምትኖሩ this item isn't available in your country ይላል። ከፕሌሊስት ዳውንሎድ ማድረግ አትችሉም ኢትዮጵያ ውስጥ ለምትኖሩ። ስለዚህ ዳውንሎድ ከየት እንደሚደረግ እነግራችኋለሁኝ ወይንም ሊንኩን አስቀምጥላችኋለሁኝ። እንዲሁም ለአይፎንም ዳውንሎድ ማድረጊያ ሊንክ ከዚህ ቪዲዮ በታች ካለው ዲስክሪፕሽን ላይ አስቀምጥላችኋለሁኝ። ከዛ ዳውንሎድ ማድረግ ትችላላችሁ ማለት ነው። ይህ አፕሊኬሽን ለአጠቃቀም እጅግ ቀላል ነው ብያችኋለሁኝ። ገና አፕሊኬሽኑን የምትፈልጉት ቪዲዮ እዚህ አፕሊኬሽን ላይ ካስገባችሁ በኋላ በጣም ብዙ ነገሮች አሉት። የመጀመሪያው ትሪም ነው ወይም ከት ትሪም፣ ቪዲዮን የማትፈልጉትን ፓርት መቁረጥ፣ መሃል ላይ መቁረጥ፣ ወደፊት ከፊት ለፊት መቁረጥ እና ብዙ በርካታ ነገሮች አሉት ማለት ነው። የመጀመሪያው ትሪም ላይ ስትገቡ የምትፈልጉትን ፓርት ብቻ ቆርጣችሁ እንድታወጡ ያግዛችኋል ማለት ነው። ይህ ቪዲዮ ከሌሎች ቪዲዮ ኤዲቲንግ አፕሊኬሽኖች ይህ ቀለል ያለ ነው በጣም። እንዲሁም ለአጠቃቀምም ቀላል ነው። ትሪም ከትና ስፕሊት አሉ። የመጀመሪያ የትሪም ኦፕሽን ውስጥ ስትገቡ ትሪም ከትና ስፕሊት አሉት። እዚህ ውስጥ የምትፈልጉትን ቪዲዮ የማትፈልጉትን ፓርት መቁረጥ፣ እንዲሁም መሃል ላይ ሁለት ቦታ ማካፈል ቪዲዮውን ስትፈልጉ የቆርጣችሁትን ቪዲዮ ወደፊት ማሳለፍ ወደ ኋላ ማሳለፍ ትችላላችሁ ማለት ነው። ይህ አስገራሚ የቪዲዮ ኤዲቲንግ ለአይፎንም ለአንድሮይድ ስልክም የሚሆን በጣም ድንቅ የሆነ አፕሊኬሽን ነው ማለት ነው። ካንቫ እናያለን በቀጣይነት። እንዲሁም በቀጣይነት ካንቫን እናያለን። ካንቫ ላይ ስትገቡ የቪዲዮቻችሁን ፉል ስክሪን ማድረግ፣ ስክሪኑን ማስፋት ማጥበብ፣ እንዲሁም የቪዲዮቻችሁን ዙም ማድረግ ትችላላችሁ ማለት ነው። በተለይ ለዩቲዩብ ቪዲዮ ኤዲት ለማድረግ ለምትፈልጉ ካንቫ በጣም ወሳኝ ነው። የካንቫ ኦፕሽን ውስጥ ስትገቡ ይታያችኋል። ዙሙን ስታሰፉት የምትፈልጉት ቪዲዮ በዚህ መልኩ ወደፊት ይመጣላችኋል፣ ይሰፋላችኋል ማለት ነው። ወደምትፈልጉት ፓርት ማድረግ ትችላላችሁ። የቪዲዮቻችሁን ከለር እንደፈለጋችሁ መቀያየር ትችላላችሁ። በተለይ የሰው ቪዲዮ ኮፒራይት ቪዲዮ ለምትሰሩ ይህ አሪፍ አፕሊኬሽን ነው። የቪዲዮቻችሁን ኮፒራይት እንዳይሆንባችሁ ባክግራውንዱን ይቀይራል፣ የቪዲዮውን ከለር ይቀይራል ማለት ነው። በነገራችን ላይ ስለ ኮፒራይት ቪዲዮ አሰራር ከዚህ በፊት ሰርቼላችሁ ነበረ፣ እንዴት ማንኛውንም ቪዲዮ ያለ ኮፒራይት መጠቀም እንደሚቻል። ስለዚህ ይህ አፕሊኬሽን በዚህ የኤዲቲንግ አፕሊኬሽን በመጠቀም ከለሩን በመቀየር የሰውን ቪዲዮ መጠቀም ትችላላችሁ ማለት ነው። በነገራችን ላይ ያው የሰው ቪዲዮ መጠቀም ጥሩም ባይሆን ማለቴ ነው። በዚህ አፕ በመጠቀም የዚህ ቪዲዮውን ድምጽ ማጥፋትና ሌላ ሙዚቃ ወይም ሌላ አውዲዮ መጨመር ትችላላችሁ ማለት ነው። የምትፈልጉትን አውዲዮ ከላይብራሪያችሁ ወይም ከጋሌሪያችሁ ከፋይል ማናጀራችሁ ውስጥ በመግባት የምትፈልጉትን አውዲዮ እዚህ ላይ ማስገባት ትችላላችሁ። እንዲሁም የተለያዩ ቴክስቶችን በፈለጋችሁት መልኩ በፈለጋችሁት ከለር በፈለጋችሁት ሳይዝ ቴክስቶችን ማስገባት ትችላላችሁ። እንዲሁም የቪዲዮቻችሁን ስፒድ መቀነስ መጨመር ትችላላችሁ ማለት ነው። ስፒድ የቪዲዮውን የመናገሩን ስፒድ የቪዲዮውን ፍጥነት መቀነስ መጨመር ትችላላችሁ ማለት ነው ይህን አፕ በመጠቀም። እንዲሁም ቴክስቱን ወደ ፈለጋችሁበት ቦታ ማድረግም ትችላላችሁ ማለት ነው።
እንደምታወቀው ይህ አፕ በጣም ቀለል ያለ ነው ብያችኋለሁ። ለአጠቃቀም በጣም ቀላል ነው። በዚህ መልኩ በተደጋጋሚ በጠየቃችሁኝ መሰረት ለአይፎን ስልክ የሚሆን የቪዲዮ ኤዲቲንግ አፕ ብዙዎቻችሁ ጠይቃችሁኛል። ይህ አፕሊኬሽን ለአይፎንም ለአንድሮይድም ቪዲዮ ኤዲቲንግ አፕ ይሆናል ማለት ነው። ሊንኩን ከዲስክሪፕሽን ላይ ታገኛላችሁ። ለአይፎንም ለአንድሮይድም የሚሆን ማለት ነው። እንደፈለጋችሁ በዚህ መልኩ የቪዲዮውን አውዲዮ መቀነስ፣ አውዲዮ ድምጽ መጨመር በዚህ መልኩ መስራት ትችላላችሁ ማለት ነው። እና የተከበራችሁ የቻናሌ ቤተሰቦች እጅግ አሪፍ መረጃዎችን እያደረስኳችሁ እገኛለሁኝ። ያሲኖ ነበርኩኝ። ለዚህ ቻናል አዲስ የሆናችሁና ወደዚህ ቻናል ዛሬ ገና የመጣችሁ ካላችሁ ስለ ዩቲዩብ ቻናል ማሳደግያ መንገዶች የተለያዩ ትሪኮችን ከጎግል ላይ እየጎለጎልኩ በየጊዜው እያቀረብኩላችሁ እገኛለሁ። በተለይ አዳዲስና ጀማሪ ዩቲዩበሮች እንዲሁም ዩቲዩብ ቻናል ማሳደግ የምትፈልጉ በሙሉ ቻናሌን ሰብስክራይብ በማድረግ የዚህ ቻናል ቤተሰብ በመሆን ከዚህ ቻናል እጅግ አሪፍ መረጃዎችን ማግኘት ትችላላችሁ። በተለይ እኔ የምሰራቸው የዩቲዩብ ቻናል ማሳደግያ መንገዶች በዩቲዩብ እና በጎግል የተፈቀዱ ህጋዊ የሆኑ መንገዶች ስለሆኑ በጣም ጠቃሚ ናቸው ብዬ ነው ማስበው። ስለዚህ ቻናሌን ሰብስክራይብ አድርጉኝ፣ እንዲሁም የደወል ምልክቷን ንኳት። የዛሬ ፕሮግራሜ ይህን መስራት። በቀጣይ ፕሮግራም እስክንገናኝ መልካም ቀን ይሁንላችሁ ባይ